2013 ዓመተ ምህረት የዕለቱን ስንክሳር ማንበብ እንጀምራለን። አምላካችን ቅዱስ እግዚአብሔር የቅዱሳኑን ዜና ሕይወት ከመስማት ረድኤት በረከት እንድናገኝ ቅዱስ ፈቃዱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 9 በዚች ቀን የከበረ ቀሲስ ዘሲማስ አረፈ። ይህም ጻድቅ ከፍልስጤም ሰዎች ወገን ነው። ወላጆቹም ደጋጎች ክርስቲያኖች ናቸው። ይህንን ጻድቅ በወለዱት ጊዜ 5 ዓመት አሳደጉት። ከዚያም የቤተ ክርስቲያንን ትምህርት የሃይማኖትንም ምስጢር ሕግንና ሥርዓትንም እያስተማረ እንዲያሳድገው ለአንድ ሽማግሌ መምህር ሰጡት። ያ ሽማግሌም ተቀብሎ ልጁ አደረገው። ትምህርቱንም ሁሉ አምላካዊ ጥበብ ሃይማኖትንም አስተምሮ አመነኮሰው። ዲቁናም አሾመው። በበጎ ሥራም አደገ። ትሩፋትም መሥራትንም አበዛ። እግዚአብሔርንም ሁል ጊዜ ያመሰግነዋል። በቀንና በሌሊትም መጻሕፍትን ያነባል። ሥራ ሲሠራ ሲበላም ቢሆን ሁል ጊዜ ከአፉ ምስጋናዎችን አያቋርጥም። በዚያ ገዳም 45 ዓመት በተፈጸመለት ጊዜ ቅስና ተሾመ። ተጋድሎውንም ጨመረ። ከዚህም በኋላ እየተጋደለና አገልግሎት በመጨመር በቅስና ሹመት 13 ዓመት ሲሆነው በዘመኑ ካሉ ተጋዳዮች ሁሉ እርሱ በገድሉ ከፍ ከፍ እንዳለ ተቃራኒ ጠላት ዲያብሎስ በልቡ ክፉ ሀሳብ አሳደረበት። በልቡም ከበጎ ሥራ እኔ ያልሰራሁት የቀረኝ ምን አለ ይል ጀመር። ነገር ግን የክብር ባለቤት ጌታችን ኢየሱስ ክርስቶስ አልተወውም። መልአኩን ልኮ በዮርዳኖስ ወንዝ አቅራቢያ ወዳለ ገዳም ይሄድ ዘንድ እንጂ ያን ጊዜም ተነስቶ ሂዶ ወደዚያ ገዳም ደረሰ። በገድላቸው ፍጹማን የሆኑ እውነተኞች አረጋውያንን አገኘ። እርሱ ከእርሳቸው እንደሚያንስ አወቀ። እርሱ በዓለም ውስጥ ነው የኖረውና ስለዚህ ከእርሱ ይሻላሉ። በዚያ ገዳም ከእሳቸው ጋር ኖረ። ብዙ ዘመናትም አብሯቸው ሲጋደል ኖረ። ለዚያ ገዳም መነኮሳትም ልማድ አላቸው። ታላቁ ጾም በደረሰ ጊዜ የመጀመሪያውን 1 ሱባኤ በአንድነት ይጾማሉ። በቅድስት እሁድ ሥጋውንና ደሙን ይቀበላሉ። በማግስቱ ሰኞ ጠዋት 26ኛ መዝሙር እግዚአብሔር ብርሃን ረድኤቱን ሰጥቶ ያድነኛል፣ የሚያስፈራኝ ምንድን ነው የሚለውን እስከ መጨረሻው እየዘመሩ
ይወጣሉ። በሚወጡም ጊዜ ወደ በሩ ተሰብስበው በአንድነት ጸልየው እርስ በርሳቸው ሰላምታ ይሰጣጣሉ። የገዳሙም አበምኔት ይባርካቸዋል። ከዚህም በኋላ እያንዳንዱ ወደ በረሃ ይበተናሉ። አንዱም አንዱ ባልንጀራውን ያየ እንደሆነ እንዳያየው ወደ ሌላ ቦታ ይሄዳል። ቅዱስ ዘሲማስም በየዓመቱ ከእሳቸው ጋር ወጥቶ በበረሃ ውስጥ ይዘዋወራል። በሚጽናናበትም ይገለጥለት ዘንድ እግዚአብሔርን ይለምነው ነበር። ሲዘዋወርም በበረሃ የምትኖር ግብፃዊት ማርያምን አገኘ። ከእርሷም በልጅነቷ ወራት በእርሷ ላይ እንዴት እንደሆነና በበረሃም የሆነውን ኑሮዋን ከመጀመሪያ እስከ መጨረሻ ተረዳ። ከዚህ በኋላም በሁለተኛው ዓመት ሥጋውንና ደሙን ያመጣላት ዘንድ ፈለገች፣ እንዳለችውም አደረገላት። ለዚህም ጻድቅ ብሔረ ብፁዓን ይገባ ዘንድ ተገባው። እርሱም ገድላቸውን ጻፈ፣ ስራቸውንና ጽድቃቸውን ገለጠ። 93 ዓመት የሚሆን መላ ዕድሜው በተፈጸመለት ጊዜ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። በዚችም ዕለት የአስር ወር ሕፃን የሆነ የኤስትሮስ ማህበር የብሔረ ብፁዓን ጻድቃን በሰማዕትነት አረፉ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። በዚችም ቀን በእስክንድሪያ ሊቀ ጳጳሳት በአባ ስንትዩ እጅ ታላቅ ምልክት ታየ። ይኸውም የከበረች የጌታን ጾም ከመነኮሳት ጋር ይጾም ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳም ወጣ። ሰሙነ ሕማማትም በሆነ ጊዜ ገዳማቱንና አድባራቱን ሊዘርፉና ሊማርኩ የአረብ እስላሞች ተሰበሰቡ። በቤተ ክርስቲያኒቱ በስተ ምስራቅ ሰዎችንም ይገሉ ዘንድ ሰይፎቻቸውን መዘው በእጆቻቸውም ይዘው በአለት ላይ ቆሙ። የኤጲስቆጶሳትና መነኮሳትም ወደ አባ ስንትዩ ተሰብስበው ከአረብ እስላሞች እንዴት እንደሆነ ነግረው ከዚያ ገለል እንዲል ለመኑት። ከከበረ አባ ስንትዩም ጌታችን የደቀ መዛሙርቱን እግራቸውን አጥቦ አዲስ ስርዓት የሰራበት የፋሲካ ፍስህ በዓል ሳይፈጸም እኔ ከዚህ አልለይም አላቸው። እነዚህ እስላሞችም እየደነፉ ጩኸታቸውን ተጨመረ። አባ ስንትዩም የወገኖቹን ድንጋጼ ባየ ጊዜ በላዩ የመስቀል ምልክት ያለበት በትሩን ይዞ ከእግዚአብሔር ወገኖች ጋር በሞት ይሻለኛል እያለ ወደ እነርሱ ሊወጣ ተነሳ። ኤጲስቆጶሳቱም እንዳይወጣ ያዙት። እርሱ ግን ልባቸውን በማጽናናት አረጋጋቸውና ወደ አረብ እስላሞች ወጣ። እስላሞችም መስቀል ያለበትን በትር በእጁ ይዞ ባዩት ጊዜ ብዙ ሰራዊት እንዳሳደዳቸው ሆነው ወደ ኋላቸው ተመልሰው ሸሹ። ከዚያችም ዕለት ወዲህ ወደ ቅዱሳት መካናት እስላሞች አልተመለሱም። ለእግዚአብሔርም ምስጋና ይሁን። በመስቀሉ ኃይል ሕዝቡን ያዳነ ልዕልና ክብር ገንዘቡ የሆነ ለዘለዓለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን እና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና አዳመጠ። በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ናሁ ሰናይ ወናሁ
አሃው ህቡ እስከ ጽሙ